ሰላም ጤና ይስጥልኝ ማርቲ ነኝ እንኳን ደህና መጣችሁ ዛሬ ደግሞ የምሰራው ፓንኬክ ነው በኢትዮጵያ ስታይል በዚህ ፓንኬክ ውስጥ የምጠቀመው የሀገራችንን የቡላ ዱቄት በርበሬ አንድ እንቁላል ነው በተጨማሪ ዘይት ያስፈልገኛል ትንሽ ቅቤ መጨረሻ ላይ የምንጠቀምበት ቅቤ በማንጠቀምበት ጊዜ ደግሞ በዘይትና በበርበሬ እንዴት እንደምንጠቀምበት መጨረሻ ላይ አሳያችኋለሁ አሁን የምጨምረው አንድ ብርጭቆ ከሩብ ማለት አንድ ብርጭቆ ከአንድ አራተኛ የሚሆን የፓንኬክ ዱቄት ነው በላዩ ላይ የምጨምረው አንድ አራተኛ ብርጭቆ የቡላ ዱቄት ነው ቡላ ምንድነው ብላችሁ ባለፈው ቪዲዮቼ ለጠየቃችሁኝ ቡላ ሙዝ የማያበቅል ግን ሙዝ የሚመስል ዛፍ ነው ከሱ ነው የሚሰራው የተለያዩ ነገሮችን በመስራት መጠቀም እንችላለን እኔ ቡላ በጣም ወዳለሁኝ በብዙ ነገር እጠቀምበታለሁ አሁን ይሄው እንደምታዩት በውስጡ ፋት የለም ግን ለሰውነታችን ለወገባችን ለጤናችን ጥሩ እንደሆነ ነው ሀገራችን የሚነገረው በብርጭቆ አንድ አራተኛ እጨምርበታለሁ በዱቄቱ ላይ ሁሉ ጊዜ ግን በወንፊት መምታት ጥሩ ነው ከሰው ስተት ከብረት ዝገት አይጠፋም ነው አይደል የሚባለው ሀገራችን አሁንም ቢሆን ዱቄት ሲሆን ሁሉ ጊዜ ውስጥ ያለውን ለማንኛውም እንደዚህ በወንፊት ምትት ስናደርገው ጥሩ ነው በስተት የገባ ነገር ማውጣት እንችላለን አንድ እንቁላል እጨምራለሁ የቤት ቴምፕሬቸር የሆነ በተጨማሪም የኦሊቭ ኦይል የወይራ ዘይት ኦርጋኒክ ነው የጨመርኩት ማንኛውንም ዘይት መጨመር እንችላለን አንድ የሾርባ ማንኪያ ጨምራለሁ ትንሽ ካዋሃድኩት በኋላ አንድ ብርጭቆ የቤት ቴምፕሬቸር ውሃ ጨምራለሁ አሁን ሁሉንም አንድ ላይ እቀላቅለዋለሁ ብዙ ጊዜ አይፈጅብኝም ወዲያው ነው የሚዋሃደው የሚቀላቀለው እንደተቀላቀለ መጋገሬን እጀምራለሁ መጀመሪያ ከዚህ አይነቱ ጋግርና በኋላ ደግሞ በበርበሬ የምጋግረውን አሳያችኋለሁ ይህን እየበጠበጥኩ ያለሁ የአገራችንን ባህላዊና ዘመናዊ አነጋገሮችን እንዳይረሱ በማለት ጥያቄና ምርጫ አቀርብላችኋለሁ እናንተ ደግሞ ጥያቄውን በደንብ አዳምጣችሁ መልሱን ከታች ትጽፉልኛላችሁ ይህን አይተው የሚኮርጁ ቢኖሩ በኮሜንት ላይ አስታውቁኝ መጀመሪያ ባለፈው ቪዲዮ ላይ ላቀርብኩላችሁ የመዝናኛ ጥያቄ ብዙዎቻችሁ መልሱን ትክክል መልሳችኋል መልሱ ለመኑኝ ነው ጥያቄው ምንድን ነበር ቀጥኜ ቢያዩኝ ጅማት ለመኑኝ ቀጥኜ ቢያዩኝ ጅማት ለመኑኝ ነው መልሱ ከዚህ ቪዲዮ መጨረሻ ላይ ደግሞ የዛሬውን የምሳሌያዊ አነጋገር ጥያቄ አቀርብላችኋለሁ አሁን ወደ ኩኪንግ ልግባና እንደምታዩት ወደ አንድ የሾርባ ማንኪያ የሚያክል ዘይት በመጥበሻዬ ላይ አደርጋለሁኝ በመቀጠል አንድ ጭልፋ በመሃል ላይ አፈሳለሁ የፓንኬኩን ሚክስ ለሁለት ደቂቃ ያህል ከድኜ ካበሰልኩት በኋላ እገለብጠዋለሁ ቆንጆ ሆኖ ጎልደን ብራውን ሆኖ በስሎልኛል አሁንም በሌላኛው ሳይድ ደግሞ ለሁለት ደቂቃ አበስለውና አወጣዋለሁ አሁንም በዚህኛው ሳይድ ቆንጆ ሆኗል ሁለት ደቂቃ በሁለቱም ሳይድ ካበሰልኩ በኋላ አወጣና ደግሞ የሚቀጥለውን እጋግራለሁ እንደምታዩት በጣም ያምራል ቡላ እንዳለውም አያስታውቅም በጣም ለስላሳ ፓንኬክ ነው የሚቀጥለውንም ትንሽ ዘይት ጠብ አደርግና እጋግራለሁ እንዲህ ከጋገርኩ በኋላ የምከድንበት ምክንያት አንደኛ ለስላሳ ያደርገዋል ሁለተኛ ደግሞ ውስጡ በደንብ እንዲበስል ያደርጋል ሁለተኛውን ፓንኬክ እንደዚህ ቆንጆ ወጥቶልኛል አሁን የሚቀጥለውን ፓንኬክ የምሰራው ከበርበሬ ጋር ነው በዚህ በበጠበጥኩት ላይ
ሁለት የሾርባ ማንኪያ ወይም አንድ የሾርባ ማንኪያ በርበሬ ያደርግና በቀላሉ አዋህደዋለሁኝ። በርበሬ በርከት ያለ የምንወድ ከሆነ በርከት አድርገን ኮስተር ያለ ፓንኬክ መስራት እንችላለን። አሁን ለመዋሃድ ምንም ጊዜ አይፈጅም። ወዲያውኑ እጋግረዋለሁ። በመጋገሪያዬ ላይ ትንሽ ዘይት ጠብ አድርግና አንድ ጭልፋ በመሃል አደርጋለሁ። ይሄንን ከፋፍለን 3 ፓንኬክ ባንድ ላይ መስራት እንችላለን። አነስ ያለ አሁን እንደ ቅድም እንዳደረግነው 2 ደቂቃ ባንዱ ሳይድ 2 ደቂቃ ደግሞ በሌላው ሳይድ እናበስልና እናወጣዋለን። ይሄው መልኩ ይሄን በጣም ያምራል። 2 ደቂቃ ሆኖታል። እስቲ ዋው ያችሁት እንዴት እንደሚያምር ቆንጆ ነው በጣም። አሁን አዝናኝና ትምህርታዊ የሆነውን የዛሬውን የፈሊጣዊ አነጋገር ጥያቄ አቀርብላችኋለሁ። መልሳችሁን ከታች በኮሜንት ላይ ጻፉልኝ። ትክክለኛውን መልስ በሚቀጥለው ቪዲዮዬ እገልጽላችኋለሁ። ጥያቄ፣ እናንተ አሁን ባዶ ቦታውን ነው የምትሞሉት። ጅብ ከሄደ ውሻ ባዶ ቦታ። ጅብ ከሄደ ውሻ መጣ። ጅብ ከሄደ ውሻ አለቀሰ። ጅብ ከሄደ ውሻ ጮኸ። የትኛው ነው መልሱ? መልሳችሁን በኮሜንት ላይ ጻፉልን። ሌላው ደግሞ በኮሚዩኒቲ ፔጅ ላይ ቢብሊካል የሆኑ ጥያቄና መልሶች አሉ። እሱ ውስጥ በመግባት ተሳተፉ ብዬ ጋብዛችኋለሁ። አሁን ምግቤን ወደ ማቀራረቡ ልግባ። እንደዚህ ከበጠበጥን በኋላ በዘይትና በበርበሬ ልናቀርበው እንችላለን። ወይም ደግሞ ያው በአሜሪካን ሀገር ስታይል ቅቤ፣ የለጋ ቅቤ፣ የገበታ ቅቤ ጠብ እናደርግና አንድ የሻይ ማንኪያ የሚያክል እንዲህ እናደርግና በላዩ ላይ ሲረፕ እንዲህ እንደምትፈልጉት መጠን አርገን አነስ አርገን እንጨምር። ስንፈልግ መጨመር ይሻላል። እችን ቆረጥ እያደረግን እንግዲህ መብላት ነው ማለት ነው። በጣም ለስላሳ ነው። በርበሬያችንን ቀብተን ለቡና ቁርስ፣ ለቁርስ ከስራ በኋላ መመገብ እንችላለን። ያችሁት ወይ በቅቤ ወይ በበርበሬ እንዲህ አሳምረን ልንመገብ እንችላለን። መስራቱ ቀላል ነው፣ ግን በጣም ቆንጆ ምግብ ነው ለሰውነታችን። ስላያችሁ እያመሰገንኳችሁ በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር ሰላም ጤና ይስጣችሁ። ለምንም ነገር አትጨነቁ፣ ግን ተጠንቀቁ።